ዋትስአፕ ውድ የቤስት እንግሊሽ ዊዝ ዲሲ ቤተሰቦች ዛሬም እንደተለመደው ተመልሰን መጥተናል። የዛሬ ስራችን የሚሆነው ሰሞኑን የጀመርናቸው አክቲቪቲዎች ይኖሩናል። እነዚህን አክቲቪቲዎች በተከታታይ የምንሰራቸው ይሆናል ማለት ነው። ባለፈው ስለ ቴንሶች በደንብ አድርገን የተሰጡን አክቲቪቲዎች ሰርተናል። ዛሬ ደግሞ ሞጁላችሁ ላይ ገጽ 41 ከገጽ 41 ጀምሮ እስከ 43 ድረስ ያሉት አውረንዳ ኮሚዩኒቲ የምለው ሪዲንግ ፓሴጅ አለ። እሱ ሪዲንግ ፓሴጅ እናንተ ራሳችሁ ነው የምታነቡት። በደንብ አድርጋችሁ አንብባችሁ የቀሩትን ኤክሰርሳይሶች ወይም ደግሞ አክቲቪቲዎችን አብረን የምንሰራ ይሆናል ማለት ነው። ከነኚህ አክቲቪቲዎች ውስጥ ዛሬ የምሰራላችሁ አክቲቪቲ 342 ነው የሚሆነው ማለት ነው። እየተነበበ ወይም ደግሞ በምናነብበት ሰዓት የምንሰራቸው መልመጃ ወይም ደግሞ አክቲቪቲ አይነት ስለሆነ ይሄኛው አክቲቪቲ ምንባቡ ተሰጥቷችኋል። ቅድም እንዳልኳችሁ ከገጽ 41 እስከ 43 ድረስ ልታገኙ ትችላላችሁ። ይሄኛው ሪዲንግ ፓሴጅ ስለ አውረንባ ኮሚዩኒቲ የምለው ነውና እሱን ነገር በደንብ አድርጋችሁ ማንበብ አለባችሁ። ይሄ ማለት ባጭሩ አውረንባ ማህበረሰብ የምለው አለና እሱን አንብበን እነዚህን አክቲቪቲዎች በደንብ የምንሰራቸው ይሆናል ማለት ነው። የመጀመሪያው አክቲቪቲ ስለ ትሩ ፎልስ ፓርት ነው። አንደኛው ጥያቄ ማለት ነው። የሚቀጥለው ደግሞ ቮካብላሪ መፈለግ ነው። ለምሳሌ ሶስተኛ ላይ ቮካብላሪዎች አሉ፣ ሁለተኛ ላይ ደግሞ ዲፕ ሾርት አንሰሮች አሉ። በጋራ እንሰራለን ማለት ነው። መጀመሪያው ስለ ትሩ ፎልስ ፓርት እንስራ። እንባቡን ለራሳችሁ በደንብ አድርጋችሁ እንድታነቡ እያልኳቸው ቀጥታ ወደ የሚሰራው አክቲቪቲዎች እንሄዳለን ማለት ነው። ኦኬ the given activities what instruction or direction says write true or false to the following sentence based on the information contained in the reading passage. As I've told you before, in the reading passage, we have the Aurenba what community's reading passage or texts. Based on that reading passage or texts, let's try to give the appropriate answer by saying true or false according to the reading passage. The given activities or exercise doesn't depend on what? Yes, doesn't depend on the general knowledge, but it depends on the given what? The given reading texts. የምንመለሳቸው የመልስ አይነት የሚሆነው ጠቅላላ እውቀት ሳይሆን በሪዲንግ ፓሴጁ ኮንሰፕት ወይም ደግሞ መሰረት ነው የሚሆነው ማለት ነው። ስለዚህ በዛው መሰረት ምንባቡን በደንብ አድርጋችሁ ማንበብ አለባችሁ። አንድ ከኤ እስከ ኤፍ ድረስ የተቀመጡልን ምርጫዎች አሉ። እነዛ ትሩ እና ፎልስ በማለት እንመልሳለን ማለት ነው። ሪዲንግ ፓሴጁ እሱን አንብቡት እናንተ። እሱን ለማንበብ በቂ ሰዓት ላይ ነው ስለሚችል ቀጥታ መልሱን በጋራ የምንሰራ ይሆናል ማለት ነው። So the first question says the Aurenba community and the Amara what society around Fogera have very similar ways of what life ይላል። አውረንባ ማህበረሰብና ምን ላይ አማራ ብሔረሰብ ፎገራ የሚባለው አካባቢ የሚኖሩ ተመሳሳይ የሆነ የኑሮ ዘይቤ ወይም ደግሞ የኑሮ አኗኗር ተመሳሳይ የሆነ አይነት አላቸው። በጣም ተመሳሳይ የሚያቀርባቸው አይነት ይኖራል ይላል ምንባባቸው። እውነት አሰት No, that is completely wrong. The answer is false. የሳችን ምንድነው የሚሆነው? ፎልስ ነው የሚሆነው። ተመሳሳይ የሆነ አይነት አይደለም ያላችሁ፣ የተለያየ አይነት ነው። አንድ አይነት በዛም ላይ ደግሞ very similar ይላል። በጣም እጅግ በጣም ተቀራራቢ ወይም ደግሞ የሚመሳሰል የኑሮ ዘይቤ ነው ምኖሩት ይላል። ስለዚህ መልሱ ፎልስ ነው ማለት ነው። The second question, the only thing that makes the Aurenba community exceptional is that it provides social security to its members. Aurenba community ወይም ደግሞ ማህበረሰብ ከሌሎቹ ማህበረሰብ ልዩ የሚያደርጋቸው ነገር ለማህበረሰቡ ለየት ያለ ጥበቃ ያደርግላቸዋል ይላል። ለየትኛውም የሚደረገው ከሌላኛው የተሻለ ወይም ደግሞ የበለጠ ያደርጋል። That is completely wrong according to the reading passage. ከሌሎቹ ማህበረሰብ ልዩ የሚያደርጋቸው ነገር ብሎ ያስቀምጥላቸው ምንባቡ ላይ ምንድነው የሚለው ማለት ነው? እጅግ በጣም ታክቶ የሚሰሩት ወይም ደግሞ ታታሪ ሰራተኞች ናቸው ወይም ደግሞ በስራ የሚያምኑት ናቸው። ከሌሎቹ ማህበረሰብ ልዩ የሚያደርጋቸው ነገር ምንድነው? ይሄ ነው ብሎ አስቀምጧል። ስለዚህ ለህዝቡ ወይም ደግሞ ለማህበረሰቡ የተለየ ጥበቃ ያደርግላቸዋል ብቻ ሳይሆን ያደርጋል ኦሬዲ። የሚያደርገው ግን ከሌሎቹ በተለየ መልክ አይደለም። ልክ እንደሌሎቹ እንደሚደረግላቸው ለሌሎቹ እንደሚደረግላቸው ነው የሚደረግላቸው። የነዚህ ግን ልዩ የሚደረግላቸው ጥበቃ ሳይሆን ወይም ደግሞ ሴኩሪቲ ሳይሆን ምንድነው ማለት ነው? ከሌሎቹ ልዩ የሚያደርጋቸው ነገር ታታሪ ሰራተኞች ወይም ደግሞ በስራ የሚያምኑ ጠንክሮ የሚሰሩ ጠንካራ ሰራተኞች ናቸው ብሎ ስለሚያስቀምጡ the answer for
B is also false. So we do not false no. Being false no. You know what? The second question. What surprises many people who visit or hear about the Awaramba community is that the transformation has occurred. Yes, in a traditional and what conservative what conservative society says this one. Yes, ወደ አውረምባ ማህበረሰብ የሚሄዱት ሰዎች ምንድነው ለጉብኝት ሊሆን ይችላል ወይም ደግሞ ስለ አውረምባ ማህበረሰብ የሚሰሙት ሰዎች ከሚያስደስታቸው ደግሞ ሰርፕራይዝ ከሚያደርጋቸው ነገሮች ውስጥ አንደኛው ስለ ወግ አጥባቂ መሆናቸው ኮንሰርቫቲቭ ሶሳይቲ ማለት ወግ አጥባቂ መሆናቸውና እንደውም ደግሞ ምንድነው ምለው በዓላቸው የሚያደርጉት የሚያንከባክቡትና ለየት ባለ ትራንስፎርሜሽን ወይም ደግሞ ለውጥ የሚያሳዩት ማህበረሰብ ስለሆኑ ነው ምናምን ብሎ ያስቀምጣል። ስለዚህ እና ፎልስ ነው ትሩ ነው። the answer is true. yes ወግ አጥባቂ ናቸው ይላል ምንባባቸው ላይ። ስለዚህ the answer is true for question C. yes ምርጫ C መልሳችን true ነው የሚሆነው ማለት ነው። the next one is what? D says like the rest of Ethiopia. yes women in Awaramba are generally subservient to men. subservient ማለት ነው ተገዢ ናቸው። ኢትዮጵያ አጠቃላይ ያሉት ሴቶች ለባሎቻቸው ወይም ደግሞ ለወንዶች እንደሚገዙ እነኚህም ልክ እንደነኚህ በጠቅላላ ጀነራሊ የምትለው ምንድነው ጀነራሊ what servants to men ለወንዶች ተገዢ ናቸው ይላል። yes ይገዛሉ ይላል ምንባባቸው ላይ ግን የሚገዙት ወንዱ በልጦ ወይም ደግሞ ሴቷ አንሳ ሳይሆን ምንድነው ማለት ነው እኩል የሆነ ተመሳሳይ ምን አላችሁ ይላል እኩሌታ አላችሁ እኩሌታ መብት አላችሁ ይላል። ወንድም ሴትም በስራ ዘርፍ ይሁን በጾታ በየትኛውም ነገር በእኩል አይን ይታያሉ ይላል። ከሌሎቹ ራሱ ልዩ የሚያደርጋቸው ወይም ደግሞ የሚያለያያቸው ምንድነው ከተባለ አሁን የነገርኳቸው ነው ማለት። ስለዚህ በምንባቡ መሰረት መልሳችን ምንድነው መሆን ያለበት ማለት ነው ሌላ ያለው ፎልስ ነው። yes ፎልስ ነው ይገዛሉ ግን ከወንዶች ጋር እኩል ናቸው ብሎ ምንድነው ማለት ነው የሚያስቀምጠው ማለት ነው። so the answer is false. E ደግሞ ምንድነው የሚለው the Awaramba community has contacts with members of other communities around it. አካባቢው ላይ የሚገኙት ኮሚዩኒቲዝ ወይም ደግሞ ከማህበረሰብ ጋር ለምሳሌ ከና ተቀምጡላቸው ምንባብ ውስጥ ካሉት ማህበረሰብ ጋራ ተስማምቶ ወይም ደግሞ ተገናኝተው ሪሌት አድርጎ ሪሌሽን ፈጥሮ አብሮ ይኖራሉ ይላል። that's right the answer is true. ተስማምቶ ይኖራሉ። ስለዚህ መልሱ ምንድነው የሚሆነው ማለት ነው true ነው የሚሆነው ማለት ነው። የስንተኛ የኢ መልሳችን true ትሆናለች ማለት ነው። the next one is what F says what? Many studies have been done on the way of life of the Awaramba community because members of the community rejected the ways of life of what? The rest of society around them. Yes? እንደዛ ነው የሚለው ምንባባቸው ላይ እንደዛ ነው የሚለው ምን ይላል? ብዙ በብዛት ጥናት ተደርገው እነዚህ ሶሳይቲዎች ከሌላ ሶሳይቲዎች የተለዩበትን መንገድ የሚገልጽ እጅግ በጣም ብዙ ጥናቶች ተሰርተዋል ይላል። that's completely wrong አልተጠቀሰም። ምንባባችን ውስጥ እንደዚህ ምሎ ሐሳብ አልተነሳም። ስለዚህ ምንድነው የምናደርገው ማለት ነው ፎልስ እንላለን ማለት ነው። በምንባቡ መሰረት ስለተባለው የተነሳው ጥናት ምንባባችን ውስጥ አላጋጠመንም። በዚህ ምክንያት ምን እናደርጋለን ማለት ነው መልሳችን ፎልስ ብለን በአጭሩ መጨረስ እንችላለን ማለት ነው። ስለዚህ የዛሬ የተሰጠን የአክቲቪቲ 342 while reading የሚለው ታስክ ይህን ይመስላል። የሚቀጥለው አክቲቪቲ ወይም ደግሞ ኤክሰርሳይዝን በጋራ እስከምንሰራ ድረስ ለዛሬ ግን መስራት ያለብን ወይም ደግሞ ማለት ያለብን መልሶች እነኚህ ናቸው። እዚህ ጋር እንደምትመለከቱት ትክክለኛ መልሱ በምንባቡ መሰረት የተቀመጠልን ይህን ይመስላል። ስለዚህ የዛሬ ትምህርታችን እዚህ ላይ እናበቃለን ማለት ነው። ግን ወደሚቀጥለው አክቲቪቲ ከመስራታችን በፊት ለውጥ ለማሳየት የግዴታ አስተያየት ያስፈልጋል። ስለዚህ እንደዚህ ብታደርግ የተሻለ ይሆናል እንደዚህ ቢሆን አሪፍ ነው ብላችሁ ለማለት የፈለጋችሁትን ሐሳባችሁን ኮሜንት ስር ብታስቀምጡልኝ ደስ ይለኛል።
ለዛሬ ግን እዚህ ላይ እናበቃለን። ፕሊዝ ላይኳን ሼሯን እንዳትረሱ። የስ የተጠቀማችሁ ተጠቃሚ መሆናችሁን የሚያሳይ እሱ ማለት ነው። ላይክ ሼር በማድረግ እንድትረዱን እያልኳቸው ዛሬ እዚህ ላይ እናበቃለን። በቀጣይ ሌሰንስ እንገናኝ ድረስ መልካም ቆይታ እያልኳቸው ሰነበትኳቸው። ባይ